በ2011 በጀት ዓመት ከአጠቃላይ የወጪ ንግድ 4.32 ቢሊዮን ዶላር ገቢ ለማግኘት ታቅዶ ማሳካት የተቻለው 2.67 ቢሊዮን ዶላር ብቻ ነው ተባለ። ያፈጻጸም ካለፈው ተመሳሳይ ዓመት ጋር ሲነጻጸር ቀናሽ ያሳየ ሲሆን የምርት አቅርቦት ጥራት ጉድለትና የኮንትሮባንድ ንግድ መበራከት በተግዳሮትነት ተቀምጧል። ዝርዝራለን። ኢትዮጵያ ለጀመረችው ሀገራዊ ልማት እንቅስቃሴዎች የግብርና ማኑፋክቸሪንግና የማድን ዘርፎች ትልቅ አስተዋጽኦ ሲያበረክቱ መቆየታቸው የሚታወቅ ነው። ይሁን እንጂ ዘርፉ ከአመት ወደ አመት በመጠንም ሆነ በሚያስገኘው የውጭ ምንዛሬ ገቢ እድገት እያሳየ ቢመጣም መንግስት ለዘርፉ ሰጥቻለሁ ከሚለው ትኩረት አንጻር የሚመጥን አፈጻጸም እያስመዘገበ ባለመሆኑ አካሄዱን በመፈተሽ መፍቴ ሊበጅለት ይገባል ተብሏል። በ2011 በጀት ዓመት ከአጠቃላይ የወጪ ንግድ 4.32 ቢሊዮን ዶላር ገቢ ለማግኘት ታቅዶ ማሳካት የተቻለው 2.67 ቢሊዮን ዶላር ብቻ ነውም ተብሏል። ይህ አፈጻጸም ካለፈው ተመሳሳይ ዓመት ጋር ሲነጻጸር ቀናሽ ያሳየ ሲሆን የምርት አቅርቦት ጥራት ጉድለትና የኮንትሮባንድ ንግድ መበራከት በተግዳሮትነት ተቀምጧል ሲሉ የንግድና ኢንዱስትሪ ሚኒስትር የኮሙኒኬሽን ዳይሬክተሩ አቶ ወንድሙ ፍላቴ ነግረውናል። ችግሮቹ ምንድነው? መጀመሪያ ቅድም ያነሳውላችሁ ችግሮች ናቸው። አንዱ የተደጋጋሚ የምነሳው ሁሌ የሚነገረው ኮንትሮባንድ ነው። በህገወጥ መንገድ የሚወጣው ነው። ይሄንን በተለይ የማዕድን ምርቶች ላይ የሚፈጸመውን የኮንትሮባንድ ንግድ ለመቆጣጠር የሚያስችል የጸረ ኮንትሮባንድ እንቅስቃሴ ማጠናከር ነው። ይህ በፊት ከነበረው በተለየ መልኩ በ2012 በጀት ዓመት በመንግስት እና በተቋማት ቅንጅት መሰራት ያለበት ብለን ያየነው ነው። የሁለተኛው ችግር ብለን ያነሳነው ቅድም እንደነሳውላችሁ አንደኛ የሰው ኃይል እጥረትም ጭምር በአገር ደረጃ ከተፈጠረው አገራዊ አለመረጋጋት ተያይዞ በእነዚህ አካባቢዎች ላይ የሰው ኃይል የጉልበት ሰራተኛው ሄዶ መስራት አልቻለም። ስለዚህ ይህንን ሂደት ወደ ሰላማችን ወደ ቀድሞ ቦታ መመለስ ነው። ይሄ የመንግስት ጥረት ብቻም አይጠይቅም፣ አጠቃላይ የህብረተሰብ ጥረት ይጠይቃል። ስለዚህ የአስተማማኝ ሰላም እንዲፈጠር ማድረግ ነው በአገር ደረጃ። ስለዚህ ሰላም ዘብ የሚቆም ዜጋ እንዲኖር ህብረተሰቡ እንዲተባበር፣ ልክ ባለፈው እንዳያችሁት በአገር ደረጃ ጠቅላይ ሚኒስትራችን ባወጁት የአረንጓዴ አሻራ ቀን ችግኝ ተከላ ፕሮግራም ላይ ዜጋው በነቅስ ነው የወጣው፣ እያንዳንዱ ዜጋ ነው። ልክ በተመሳሳይ ይሄም ከዚህ የሚተናነስ አይደለም በአገር ደረጃ። በዚህ ልክ ሁሉም ሰው ተሰምቶት የህገወጥ ተግባር ሲታይ ኮንትሮባንድ ንግድ ሲኖር መቼም በግልጽ በቀን ጠራራ ፀሐይ ላይ የሚፈጽም የለም፣ ይታወቃል። ማህበረሰብ በደንብ ያውቃል፣ ከማንም የሚሰወር አይደለም። ይህንን በማጋለጥ ህብረተሰቡ ድጋፍ ማድረግ ነው። መንግስት ደግሞ ይህን ተከታትሎ ማስተካከል ማረም ያለበት ቱዚ ኤክስቴንት እርምጃ እስከ መውሰድ ድረስ ወደ መድረስ ሁኔታ መድረስ አለበት ነው። ሁለት ታንታለም የጥራጥሬ ሰብሎች የቅባት እህሎችና አበባ የቅዳቸውን 75% በላይ ክንውን ሲያስመዘግቡ ቡና፣ አሳ፣ ኤሌክትሪክ፣ ጨርቃጨርቅ፣ አልባሳት፣ አትክልትና ፍራፍሬ፣ ሻይ ቅጠልና ሰም ከተያዘላቸው ቅድ ከ50-74% ክንውን ያስመዘገቡ ምርቶች ናቸው ተብሏል። ከዚህም ሌላ ስጋ፣ ወተትና የወተት ተዋጽኦ፣ ቆዳና የቆዳ ውጤቶች፣ ምግብ፣ መጠጥና ፋርማሴቲካልስ እንዲሁም የኮንስትራክሽን ግብዓት በውጭ ምንዛሬ ገቢ ከ50% በታች ዝቅተኛ ገቢ ያስመዘገቡ ናቸው። ከማዕድን ውጤቶች ወርቅ ከተያዘለት እቅድ 12% ብቻ አፈጻጸም ያሳየ መሆኑ ተገልጿል።